يتفاصس لما تسراه باقرا قف درجة يتجمرو بولا تشي سوستا متمرت سيون قبرناتشن لزمانات كاك ويبت يزنابت قنجنات بملاقك بتفدرو هابت لما تنات أبك على يتمسرت يمسنو لما تماسبافات يافر لمنة النار تبت لما شاشال يالمنو بولا تشاسرا مستا متمرت بولا يتازون كسبا سبا تشي بلا هكتار مريت لما الماتي تاك دوسرا يتفدرو هابتاتشن لبلز قنجناتشن بميل مريقال بولا يتاسو دو كتما بيفا تجمروال بزي ماس جمر يامرا قبر لا يتساتفوت يارا ዳግ አበሌ ነዋሪዎች ከዚህ ቀደም በተሰሩ የተፋሰስ ልማት ስራዎች ለውጥ መታየቱንም ተናግረዋል። በፊት ልማት እንደዚህ ተፋሰስ የሰራ ነው በጣም ጥሩ ጥቅም እንደሰጠና ለያየሩ ግራቪል የተለያየ ግራቪል እኛ አሁን በተፋሰስ ሰርተን የተከልነው ዛጋ በቅሎ በጣም ጥሩ አረንጓዴ ልማት ሰጥቶናል። ይሄ አንድ አሁን ለሚኖረው ለኛ ጭምር ሳይሆን ለሚቀጥል ትውልድም አስፈላጊ ነገር ስለሆነ ማንኛውም ሰው የራሴ ነው የቤቴ ነው ነገ ደግሞ የቅርስ ቅርስ ነው ለኛ ብሎ ማንኛውም ሰው ወጥቶ ይሄ አንድ ወር እስከሚያልቅ ነገ ለኔ ጥቅም ነው የሚመጣ ትውልድ አለ ስለዚህ ጥቅም ነው ብሎ ማንኛውም ሰው መስራት አለበት። ዘንድሮ የተጀመረውን የተቀናጀ የተፋሰስ ስራ ውጤታማ ለማድረግ ከዞን ከከተማና ከወረዳ ከተውጣጡ ባለድርሻ አካላት ጋር የንቅናቄ መድረክ ተካሂዷል። የተፋሰሱን ልማት በደንብ መስራትና ማወጣት እንችላለን። ህዝባችንም በዚህ ተግባር ላይ ያው ምንም ሌላ እንትን ማድረግ ሳይችሉ ንቅናቄ መፍጠር ሁኔታ ውስጥ ገብተን መስራት እንችላለን። የመለየትና የመዘጋጀት ሁኔታ በራሳችን እንደ ወረዳችን ጨርሰናል የሚለው ነገር መግባት እንችላለን የሚል ሐሳብ ለመስጠት ነው። ያው የተፋሰስ ልማት ህዝባችን የግንዛቤ ችግር የለበትም። ምናልባትም በ2014 ዓመተ ምህረት እንደ ድክመት የተገመገሙ ጉዳዮችን ለ2015 መጀመሪያ ንቅናቄ መድረክ ከመካሄዳችን በፊት በደንብ ተወያይተንበት መግባባት ተፈጥሮ ቅድመ ዝግጅት አድርገን ምንገባ ከሆነ የተሻለ ውጤት ማስመዝገብ እንችላለን የሚል አስተያየት አለኝ። በየዘርፉ ገምግመናል ውጤቱን ነባሩን ተፋሰስ ስራዎችን ከመጠበቅ አንጻር ያሉን ጉድለቶችንም ገምግመናል። አዳዲሶችን ከመስራትም አንጻር ያሉን ውጤታማ ስራዎችንም ገምግመናል። ከዚህ አንጻር የዘንድሮንም እቅድ አዘጋጅተናል። በ2014 በጀት ዓመት 62000 ሄክታር መሬት በተፋሰስ ለማልማት በማቀድ 63000 ሄክታር መሬት ማልማት መቻሉም ተጠቁሟል። በ2015 ዓመተ ምህረት ከ77000 ሄክታር መሬት በላይ ለማልማት መታቀዱንም በተመሳሳይ ተጠቁሟል። ለአንድ ወር ጊዜ ያህል በሚቆየው የተቀናጀ የተፋሰስ ልማት ስራ ሁሉም ሊረባረብ ይገባልም ተብሏል። ከአምናው በተለየ መልክ በፊት በእያንዳንዱ መዋቅር ትንሹ ሄክታርም ጭምር በተፋሰስ ነበር የሚያዘው። ያ መሆን የለበትም ብለን እያንዳንዱ ተፋሰስ ሚኒማም ስታንዳርዱን ማሟላት ስላለበት በዘንድሮ ከ250 ሄክታር በታች የሆነ ተፋሰስን አለየን። ያ ማለት ከአምናው ደግሞ የተወሰነ ፐርሰንት ከፍ እንዲል አድርጎንልናል። አምና 62000 የነበረው ዛሬ በዘንድሮ ዓመት ደግሞ 77279 ሄክታር ከፍ ብሏል። በመዋቅር የወረዳ መዋቅር ቀበሌን ቀበሌዎች ልማት ቡድኖችን በቀጥታ አድሬስ አድርጎ በየተዋረዱ ንቅናቄ ይካሄዳል። ሚዲያዎች ደግሞ በዚህን ጊዜ ወጣም ቁልፍ ተግባር የተፋሰስ ልማት ስራዎች ስለሆኑ ይሄ ላውንች ከተደረገበት ወይም ንቅናቄው ከተበሰረበት ጊዜ ጀምሮ ያለውን እንቅስቃሴ የተከታተላችሁ መዘገብ ጥሩ ተሞክሮ ካለበት አካባቢም ደግሞ ቀምራችሁ ፕሮግራም ሰርታችሁ በዜና ሽፋን ለህብረተሰባችን ተደራሽ እንዲሆን ማድረግ ሁሉንም አካባቢዎችን የሚያነቃቃ ነው የሚሆነው። ፎከስም የተሰጠው ጉዳይ መሆኑን ሁሉም ህብረተሰብ እንዲገነዘበው ያደርጋል። የተቀናጀ የተፋሰስ ልማት ስራ በ2003 ዓመተ ምህረት ከተጀመረ ወዲህ በወላይታ ዞን ከ42000 ሄክታር በላይ መሬት መልሶ ለማልማት መቻሉ የተጠቆመ ሲሆን የህብረተሰቡም ተሳትፎ ከጊዜ ወደ ጊዜ እየጨመረ መምጣቱም ተገልጿል።